ይህ ፍኖተ ህብረት የኢህአፓ ድምፅ ሬዲዮ ነው። ፍኖተ ህብረት የኢህአፓ ድምፅ አገልግሎት ከWTNT 730 AM እንዲሁም ከWKDL 1250 AM ጋር በመተባበር ዘወትር ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት የሚያስተላልፈውን ዝግጅት አሁን ይጀምራል። በመላው ዓለም ያላችሁ አድማጮቻችን ዝግጅታችንን www.730wtnt.com ማዳመጥ ትችላላችሁ። በተጨማሪም ይህንን ዝግጅታችንን ለአንድ ሳምንት ያህል በeprp.com እና በfinote.org ማለትም finote.org መከታተል መቻላችሁን እንገልጻለን። ዛሬ መጋቢት 14 ቀን 2005 ዓመተ ምህረት ነው። አድማጮቻችን እንደምን ሰንብታችኋል? የዛሬ ዝግጅታችን እንደተለመደው በዜና እንጀምራለን። ከዜናው በማስከተል ሳምንታዊ የዜና ዘገባ ትንታኔያችን ይቀርባል። ዜናውንም ዘገባውንም በማስከተል ከዝግጅት ክፍላችን አንድ የቀረበ አተታ እናሰማለን። በማጠቃለያም ድንቅነሽ የኛዋ በሚል ገጣሚ አልሁሴን የገጠመውን አሰምተን የዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። አድማጮቻችን በድጋሚ እንደምን ሰንብታችኋል? የፍኖተ ህብረት የአፓ ድምጽ የዛሬ የመጋቢት 14 ቀን 2005 ዓ.ም ዜናዎችን አሁን ያሰማል። በቅድሚያ ግን አርዕስተ ዜናዎች። የወያኔው ኢህአዴግ ጠቅላላ ጉባኤ ዛሬ በባህር ዳር ተጀመረ። የቅዱስ ስላሴ መንፈሳዊ ኮሌጅ ተማሪዎች አድማ ቀጥሏል። የወያኔ ቡድን አራት የአልሸባብ ተዋጊዎችን ያስቆኝ ይላል። የጣሊያኑ ፋሺስት የግራዚያኒ ሐውልት መሰራትን የተቃወሙ ኢትዮጵያን ታስረው ተፈቱ። የዓለም ባንክና የእንግሊዙ ዓለም አቀፍ የእርዳታ ልማት ህዝብ ለማፈላለቂያ ገንዘብ መስጠታቸው ተጋለጠ። የወያኔ ጦር ከሶማሊያ ከተማ ለቆጣ የሚሉት ናቸው። ለነኝህና ለሉሎይ ዜናዎች ዝርዝሩን እነሆ። በዛሬው ዕለት በባህር ዳር ለሚደረገው የወያኔ ኢህአዴግ ጠቅላላ ጉባኤ ዝግጅት የወያኔ የፈጠራቸው ተለጣፊ ድርጅቶቹ የይስሙላ ስብሰባቸውን እያጠናቀቁ የሚገኙ ሲሆን በኢትዮጵያ ውስጥ ፖለቲካና ኢኮኖሚውን ደግሞ ወታደራዊውን በፈለገው መንገድና ባሻው ፖሊሲ እየዘወረ ያለው ህዋት በመቀሌ ስብሰባውን አጠናቆ ለባህር ዳሩ ስብሰባ ብቁ ናቸው ያላቸውን ባለስልጣኖችን አሳውቋል። በዚህ ስብሰባ ላይ የወያኔ ከፍተኛ ባለስልጣን የነበሩት እነ ስዩም መስፍን፣ አርከበ ቁባይ፣ ብርሃኔ ገብረ ክርስቶስና ዘራይ አስገዶም ከስልጣንና ከኃላፊነት የተነሱ ሲሆን በባህር ዳሩ የወያኔ ኢህአዴግ ስብሰባ ላይ ተሳታፊም አይሆኑም። ከህወሓት ኃላፊነትና ስልጣን የለቀቁት በሙሉ በጤና ሰበብ ነው ይባል እንጂ በወያኔ ውስጥ ባለው ውስጣዊ የቡድን ሽኩቻ ሳይሆን እንደማይቀር ተጠርጥሯል። ህወሓት የትግራይን ገዢ አባይ ወልዱ ከአዜብ መስፍን ጋር መሆን እየመራ ሲሆን ከጦር አለቆችም የሰሜን እዙ አዛዥ የጦር አለቃ ጣረ መኮንንም በዚህ ቡድን ውስጥ መቀላቀሉ ተወስቷል። የወያኔው ብአዴን በባህር ዳር ባደረገው ስብሰባ ከዚህ በፊት በድርጅቱ የተባረሩትና የተገለሉ አባሎችን ያሳተፈ ሲሆን ድርጅቱ አሁንም በረከት ስምኦንና አዲሱ ለገሰ በአዛዥነት እየመሩ ሲሆን ህላዌ ዮሴፍም ተመልሶ ወደ አመራር መርታቱ ሲታወቅ ከቀድሞ የብአዴን አመራሮች ተፈራ ዋልባ በስብሰባው ላይ አለመታወቁ ይታወቅ እንጂ ሌሎች በእንግድነት ተገኝተዋል። ኦህዴድ ለዚህ ስብሰባ የሚያቀርበውን ሪፖርት ዝግጅት ላይ ብቻ ስምምነት በማድረግ መበተኑ ሲታወቅ የደቡብ ህብረትም የረባ ለውጥና ንትርክ ሳይኖርበት መጠናቀቁ ታውቋል። የወያኔ ኦህዴድ ስብሰባ ኃይለማርያም ደሳለኝን በሊቀመንበርነት መድቦ የተለመደውን ወያኔና ዘረኛ የሆነ አምባገነን አገዛዙን ይቀጥላል ተብሎ እንደሚጠበቅና ከዚህ ጉባኤ የኢትዮጵያ ህዝብም የሚጠብቀው የሚያገኘው ምንም ውጤት እንደሌለ ብዙዎቹ ይስማሙበታል።
በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ በኮሌጁ አስተዳደርና በተማሪዎቹ መካከል ከመጋቢት 4 ቀን ጀም 2005 ጀምሮ ያለው ውዝግብ እንደቀጠለ መሆኑ ታውቋል። ተማሪዎቹ መደበኛ ትምህርታቸውን ካቆሙ 12ኛ ቀናቸውን ያዙ ሲሆን በምግብ ጥራትን የተጀመረው ተቋሙ ወደ አስተዳደርም ጥያቄ ከፍ ማለቱ ሲታወቅ፣ ተማሪዎቹ ትምህርት የምንጀምረው የዛሬን ብቻ ሳይሆን የሁልጊዜን ጥያቄና ችግሮቻችን ሲፈቱ ነው በማለት አቋም የወሰዱ ሲሆን፣ የኮሌጁ አስተዳደርም ችግራችንን እናስተካክላለን ጥያቄያችሁንም እንመልሳለን ነገር ግን ወደ ክፍላችሁ ተመልሳችሁ ትምህርት መጀመር አለባችሁ በማለት ምላሽ የሰጠ ሲሆን፣ ተማሪዎቹ ትምህርት የማይጀምሩ ከሆነ ከኮሌጁ ለቀው እንዲወጡ አስጠንቅቋል። ተማሪዎቹ ኮሌጁን ለ14 ዓመት የመሩት ጳጳሳት ብቃትም የላቸውም እያሉ ሲሆን፣ ውዝግቡን ጠቅላይ ቤተ ክህነትም ለመፍታት አለመቻሏ አነጋጋሪ ሆኗል። የቅድስት ሥላሴ ኮሌጅ ተማሪዎች ሐሙስ ምሽቱን የረሃብ አድማ የጀመሩ ሲሆን አድማውን የፍትህ ጥያቄያችን እስኪመለስ ድረስ እንደሚቀጥሉበትም ተናግረዋል። ተማሪዎቹ ወደ ረሃብ አድማ የተሸጋገሩት በቅርቡ የተመረጡትን የአዲስ አበባ ሲኖዶስ ፓትርያርክን ለማነጋገር ያቀረቡትን ጥያቄ ውድቅ በመደረጉ ሲሆን፣ የተማሪዎቹን ጥያቄ ለመግታት ያገዛዙ ተጠሪዎች ከአዲስ አበባ ሲኖዶስ ጋር አብረው የሚሰሩ ግለሰቦች ተማሪዎችን ማስፈራራት መጀመራቸው ታውቋል። ተማሪዎቹ ተቋማቸውን በረሃብ አድማ ማጠናከራቸው በጠቅላይ ቤተ ክህነት ውስጥ የመነጋገሪያ ርዕስ መሆኑም ታውቋል። ወያኔ በመላ ኢትዮጵያ ያዳረሰው የዘር ግጭትና የጎሳ ፖለቲካና የአንድ ዘር የበላይነት በየወቅቱና በየጊዜው ግጭቶችን እየፈጠረ ሲሆን፣ ማክሰኞ መጋቢት 10 ቀን 2005 ዓ.ም ተመረጥ በአዲስ አበባ ስቴዲየም በመካሄድ ላይ ባለው የትምህርት ቤቶች ውድድር የትግራይ ተወላጆች በደቡብ ተወላጆች መካከል ግጭት የተፈጠረ ሲሆን፣ ግጭቱ የተፈጠረው የእጅ ኳስ ጨዋታ ወቅት ሲሆን የትግራይ ተወላጅ ተማሪዎች ዳኛውን የደበደቡ ሲሆን፣ የተማሪዎቹም የቡድን መሪ በትምክህት የተወጠረ ዘረኛ እንደነበረ እና ለጸቡ መጋጋል መንስኤ እንደነበረም ታውቋል። በኢትዮጵያ የሚገኘው የአሜሪካን ኤምባሲ ለዜጎቹ ባለፈው ሳምንት የሰጠውን የጉዞ ማስጠንቀቂያ ምክር ተከትሎ የወያኔ አገዛዝ የሰጠው ይፋ መግለጫ ሳያስመሰግብ በሳምንቱ መጨረሻ ላይ ግን 4 የሶማሊያ አልሸባብ ጽንፈኛ ቡድን አባላትን መያዙን አስታውቋል። እንደ ወያኔ ብሔራዊ ጸጥታና መረጃ ኤጀንሲ የአልሸባብ ታጣቂዎች የተያዙት በሶማሊያ ድንበር አካባቢ ሞያሌ አካባቢ ባለፈው አርብ መያዛቸውንም ገልጿል። ተጠርጣሪዎቹ በኢትዮጵያ ውስጥ የሽብር ተግባር ለመፈጸም በአልሸባብ ተመድበው እንደነበረም ገልጿል። የወያኔ ፖሊስ አፋል ኃላፊዎች በበኩላቸው ሱዳን ትሪቡን ለተባለው የሱዳን ጋዜጣ በሰጡት ቃለ ምልልስ የአልሸባብ ታጣቂዎቹ ጥቃት ለመፈጸም ፕላን ማድረጋቸውን፣ የውጭ አገር ዜጎችንና እርዳታ ሰራተኞችንም ለማፈንና ለመጥለፍ አስበው እንደነበር አትተዋል። ወያኔ ጦሩን አስገብቶ ሶማሊያውን ከሮረ ጊዜ ጀምሮ የሶማሊያ ታጣቂዎች በወያኔ ላይ ተደጋጋሚ ጥቃት መሰንዘራቸው የሚታወቅ ሲሆን፣ ባለፈው ጥር ወር 15 አባላት ያሉት ከአልካይዳ ግንኙነት ያላቸውን ሰዎች በሽብርተኝነት ይዞ ማሰሩ የሚታወቅ ሲሆን፣ አሁን ደግሞ በኬንያና በሶማሊያ ውስጥ ስልጠና የወሰዱ 4 ሰዎችን በአልሸባብ ተጠርጥረው መታሰራቸው ምናልባትም ወያኔ እስሩን የፈጸመው የአሜሪካን ኤምባሲ ስጋትን ለመቀነስ በማሰብ ሊሆን ይችላል የሚል ግምት ተሰንዝሯል። የወያኔ አገዛዝ ህዝብን አሸብሮና አስፈራርቶ ለመግዛት በማሰብ በየጊዜውና በየወቅቱ ህዝብን ማስጨነቂያ መለያ እየሆነ በመጣበት በአሁኑ ሰዓት በአዲስ አበባ ከተማ ዋና ዋና በሮች ላይ ከፍተኛ ፍተሻና ጥበቃ መጀመሩ ታውቋል። ይህ ፍተሻና ጥበቃ ለምን እንደተጀመረ በይፋ የተገለጸ ነገር የሌለ ሲሆን፣ ከደጀን እስከ ባህር ዳር፣ ከጎንደር እስከ ባህር ዳር ያሉ መንገዶች በሙሉ ለወያኔው የአደግ ዓመታዊ ስብሰባ በማለት በጥብቅ ፍተሻና ቁጥጥር ስር መውደቃቸው ይታወቃል። የአዲስ አበባውም ሆነ የሌሎች ከተሞች ጥበቃና ፍተሻ መጠናከር ከወያኔ ጠቅላላ ጉባኤ ጋር ሳያያዝ እንደማይቀር ተገምቷል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ህብረት የአፓ ድምፅ ነው። ለጣሊያኑ ፋሽስት የጦር ወንጀለኛ ለግራዚያኒ በጣሊያን ውስጥ በትውልድ ቦታ ሐውልትና መናፈሻ ቦታ ለመሰራት የወጣውን እቅድ በመላው ዓለም የሚገኙ ኢትዮጵያን ለዚህ የጦር ወንጀለኛ ሐውልትና መናፈሻ መሰራትና መታቀሉ በመቃወም ልዩ ልዩ ተቃውሞ ሰልፎችና ልዩ ልዩ መልእክቶችን ለጣሊያን መንግስት ሲልኩ መቆየታቸው የሚታወስ ሲሆን፣ በኢትዮጵያ ውስጥ አዲስ አበባ ከተማ 6 ኪሎ ውስጥ በሰማዕታት ሐውልት አካባቢ በተጠራው ሰላማዊ ሰልፍም የወያኔ ፖሊስ እንደበተነውና ለሰልፉ የወጡትንም ሰዎች ይዞ በማሰር ካንገላታቸው በኋላ መፍታቱ ታውቋል። ይህን የተቃውሞ ሰልፍ የኢትዮጵያ ክብር ተቆርቋሪ ኮሚቴ በግል አነሳሽነት ባለራዕይ ወጣቶች ማህበርና ሰማያዊ ፓርቲ አስተባባሪነት የተጠራ እንደነበርና ከቀናት በፊት ለወያኔ ፖሊስ የሰላማዊ ሰልፉ ፈቃድ ጥያቄ ቢያቀርቡም ምላሽ እንዳላገኙና ሰልፍ ከወጡ በኋላ የሰልፈኛ ቁጥር እየጨመረ በመምጣቱ ሰልፈኞችን በመበተን 43 ሰዎችን ይዞ በማሰር ካንገላታቸው በኋላ በግል ዋስትና መልቀቁ ታውቋል። የወያኔ አገዛዝ ኢትዮጵያዊ ቢሆንና ለኢትዮጵያን ሰማዕታት ክብር ቢሰጥ ኖሮ ይህን ሰላማዊ ሰልፍ ራሱ መጥራት ነበረበት፣ ካልሆነም ለክብራቸው የቆሙ ዜጎችን
مفت بمنتك سلفون مبتن جن كات عليهم فاشيست ما يتنانس بدل نو يميلو جنوش بزونا تشاوم تزبون عدن قرو يماوك مفتون بمكفف زرين عقد دازون زلالة ماي لما درقية عريا اللو يويانا كزاس لو يولي يوي توبيا درقص وچننا بلوغوچن توبيا وستن داي تايونا ان داي نببو كاقدا عمت هاتن يسكو تارسيون اهون دا موسل عقد دازو يوزق بن يوميزا قبولنا يميتا تشود درجات سوشن ما قد ما جمعو تاوقال مزي مسارت يا الجزيرة انجلزانيا نعربين يا درجات سوش بو ياني تزاد ايتوبيا وسي تاقدر بسيون وياني لقدو يستو يفا مقلة جابين ورم الجزيرة ايتوبيا مسلمو تشن لمرتي ميا درجوتن تاقومو بتاكاتاتاي لما زيزق بسيون بزي متنسا يوياني تبتو ساقا بان دايل كارتا قمتوال وياني يهزون يماو مرت كمقافات كميتا وقواغورج يما جمعر يا ترتاوس مكامتهم يتاوقال የዓለም ባንክና የእንግሊዙ ዓለም አቀፍ ልማት ለውያኔ የሚሰጡትን የገንዘብ እርዳታ የጋምቤላኛው አቆች በግዳጅ ከመውጣቸው በማፈናቀል በሰፈራ ፕሮግራም መሬታቸው እየተጠቀ ለኢንቨስተሮች ማደሩ ትክክል ባለመሆኑ የዓለም ባንክና የእንግሊዙ ዓለም አቀፍ ልማት እርዳታ ገንዘባቸውን አስተታት እንደገና እንዲያጠኑና ህዝብን ለማፈናቀልም እንዳይሰጡ ከጋምቤላ የተፈናቀሉ ስደተኞችም የተጠየቁ ሲሆን የሰባይ መስ ተመልካች ቡድንም የጋምቤላ ስደተኞችን ጉዳይ እየተከታተሉና ለዓለም ባንክና ለእንግሊዙ ዓለም አቀፍ ልማት ግልጽ ደብዳቤ በ ጻፉ የስደተኞችን ጉዳይ ድርጅቶቹ ለውያኔ ከመሰጠት የርዳታና የድርከን ገንዘብ ጋር መገናኘቱ ታውቋል። የውያኔ ቡድን ከሁለቱ ድርጅቶች በሚያገኘው የገንዘብ ድጋፍ ጋምቤላ ውስጥ የማህበረሰቡን አባል በግዳጅ ከቦታቸው በማፈናቀል አዲስ መንደር እንዲመሰረቱ እንዳደረገና አዲስ መንደርም የጤና የትምህርት የንጹህና ለመሬት የሌለው በመሆኑ ተፈናቃዮቹ ለከፋ ችግር መዳረጋቸውን ቤታችንን አለቅም ከቀያችንም አንወጣም ባሉ የማህበረሰቡ አባላት ላይ እንደሚዋከቡ እንደሚደባደቡና እንደሚገደሉ የተዘገበ ሲሆን ተፈናቃዮቹ የዘርፉን ህል እንኳን ለመሰብሰብ ጊዜ እንደማይሰጣቸው በአዲስ መንደር ምንም አይነት የምግብ እርዳታ እንደሌለ ተናግረዋል። የዓለም ባንክና የእንግሊዙ ዓለም አቀፍ ልማት የገንዘብ ድርጅት ለልማት መዋሉን ብቻ እንደሚያውቁ ገልጸው ጉዳዩን ግን በነጻ አካል እንደሚያስተርሙት የተናገሩ ሲሆን የራሳቸውንም ምርመራ እያካሄዱ መሆኑን አስታውቃል። የዓለም ባንክ ከዚህ ቀደም የቀረበለት ሪፖርት ላይ ውሳኔ ለመስጠትና ሪፖርቱን ይፋ ለማድረግ ማክሰኞ ዕለት ቀጠሮ ሰጥቶ የነበረ ሲሆን ምክንያቱ ባልተገለጸ ሁኔታ የሪፖርት ውጤቱን ላልተወሰነ ጊዜ ማስተላለፉም ታውቋል። ቅዳሜ መጋቢት 7 ቀን 2005 ዓ.ም ምረት በአዲስ አበባ ከተማ የሚገኙ ትምህርት ቤቶች የሚያስተምሩ መምህራን በወያኔ ከፍተኛ ካድሮች ተገደው እንዲሰበሰቡ መደረጉ ታወቀ። የወያኔ ካድሮቹ ለመምህራኑ መነጋገሪያ አጀንዳ ተብሎ የተነገራቸው ከመማር ማስተማር ሂደት ጋር የተያያዘ ነው ይበሉ እንጂ በትምህርት ቤቱ የተካሄዱ ስብሰባዎች በሙሉ የወያኔ ካድሮች መርሩትና የመነጋገሪያ አጀንዳውን በመጪው የወያኔ ምርጫ መምህራኑ ለወያኔ እንዲከተቁ ለማጓባት እንደነበረ ሲታወቅ መምህራኑ እነርሱ የወያኔ መሳሪያ እንደማይሆኑ ለስብሰባ የመጡት በመማር ማስተማር ሂደት ለመነጋገርና ከትውልድ ገዳይ በሆነው የወያኔ ፖሊሲ ላይ አስተያየት ለመስጠት እንጂ የወያኔን ደረቅና የውሸት ፕሮፖጋንዳ ሰምቶ የገደል ማሚቶ ለመሆን አይደለም በማለት ተቃውሟቸውን የገለጹ ሲሆን የኑሮ ውድነቱ መናርና የመምህራን ደሞዝ ባለበት መርገጥን በመጥቀስ ጠንካራ አስተያየቶች መቅረባቸው ታውቋል። ወያኔ ለምርጫ ድራማ የጠራውን የመምህራን ስብሰባ የመምህራኑን ብዙትና መግለጫ ተቃውሞ ሆኖም አልፏል። የወያኔ ቡድን ወደ ሶማሊያ ካዘመተ ጦር ውስጥ በባኩል ግዛት ዋና ከተማ ከሁድር ከተማ ማስወጣቱ ታወቀ። የወያኔ ግዛት ጦሩን ለምን እንዳስወጣው በይፋ የገለጸው ነገር የሌለ ሲሆን የወያኔ ጦር ከሁድር መውጣቱን ተከትሎ ከአልሻባብ ተዋጊዎች ከተማዋን የተቆጣጠሯት መሆኑ ታውቋል። የሁድር ከተማ ከባይዳዋ ከተማ ቅርብ በመሆኗ የወያኔ ጦር ከባይዳዋ ከተማም ለቆ ሳይወጣ አይቀርም የሚለው ግምትን ያሳደረ መሆኑ ታውቋል። አንዳንድ የዲፕሎማቲክ ምንጮች የወያኔ ጦር የሁድሩን ከተማ ለቆ የወጣው የአፍሪካ ህብረት ጦርን አልረከበም በማለቱ የተነሳ መሆኑን በመግለጽ በቅርብ ቀን ከባይዳ ለቆ እንደሚ ወጣም ተናግረዋል። የወያኔ ጦር ከባይደዋ ለቆ ከወጣ አልሽባብ ተመልሶ ይጠናከራል የሚለው ፍራቻ ያለ ሲሆን በ17000 የሰው ኃይል የታገዘው የአፍሪካ ህብረት ሰላም አስከባሪ ኃይል መላን ሶማሊያን ለመቆጣጠር አለመቻሉም ተገልጿል። የወያኔን ጉዳይ የሚከታተሉ የፖለቲካ ተመልካቾች የወያኔ አገዛዝ ሶማሊያ በስገባው ጦር ስም ለተባበሩት መንግስታት ድርጅትና ለአውሮፓ ህብረት እንደ አፍሪካ ሰላም አስከባሪ ኃይል ሁሉ የገንዘብና የመሳሪያ ድጋፍ ባለማግኘቱ ጦርነቱንና ጣልቃ ገብነቱን የገንዘብ ትርፍ ባለመምጣቱ ብቻ ጦሩን ከሶማሊያ በኩርፊያ መልክ ማስወጣቱን ይገልጻሉ። ከአንድ አመት በላይ ያስቆጠረው የሙስሊም ህብረተሰብ መፍትሄ እየቀና የተቃውሞ እንቅስቃሴ አሁንም እንደቀጠለ ነው። የወያኔ አገዛዝ ህዝብ በሙስሊሙ የቀረበውን ህጋዊና ዲሞክራሲያዊ ጥያቄ በአግባቡ ከመመለስ ይልቅ በሙስሊም ጉዳይና በሃይማኖት ጉዳይ በቀጥታ እጁን በማስገባት ተቃውሞ ሊቀጥል የቻለበት ምክንያት መሆን ተችሏል። የሙስሊም መሪዎች ይፈቱ፣ ነጻ የመግለጽ ምርጫ ይካሄድ፣ በሙስሊም ላይ የተጀመረው ያፈና እርምጃ ይቁም የሚሉ ጥያቄዎች ዛሬም በየሳምንቱ በበርካታ ድምጻችን ይሰማ የሚሉ ተከታዮች እየተሰበሰቡ ባለበት
باون وقت يمسلمون ناي وياني يمسلمون ጥያቄ በወያኔ ደህንነት መሃል ያለው የሌባና የፖሊስ ጨዋታ አይነት ትግል አሁንም የሙስሊሙ የበላይነት እየተጠናከረ ይገኛል። አርብ ዕለት የወያኔ ደህንነትና የፖሊስ ኃይሎች አዲስ አበባ ከተማ መርካቶ በሚገኘው ፈላቁ አኗር መስጊድ ውስጥ እና አካባቢ በመሰብሰብ የሙስሊሙን ተቃውሞ ለመጨፍለቅ ያደረጉት ሙከራ ህዝብ ሙስሊሙ አርብ ጸሎቱን አድርሶ በሰላም በመበተኑ የወያኔ ከሸፈ ሲሆን ህዝብ ሙስሊሙን ተቃውሞውን ራሱ በመረጠው ቦታና ጊዜ ብቻ ለማድረግ መወሰኑ የወያኔን ደህንነትና ፖሊስ ግራ ያጋባው መሆኑ ታውቋል። የአሜሪካ ፕሬዝዳንት ባራክ ኦባማ አስተዳደር ከሳራ በታች ስላለው የዲሞክራሲ ሂደትና የአሜሪካንን ጥቅም ማስተበቅ ስለሚቻለበት ሁኔታ በቅርቡ የአንድ አፍሪካ መሪዎችን ያካተተ ስብሰባ እንደሚያካሂድ የዋይት ሃውስ ቃል አቀባይ አስታውቋል። በዚህ የአሜሪካን ፕሬዝዳንት የሚያስተናግዱት ስብሰባ ላይ የሴኔጋል፣ የሴራሊዮን፣ የማሊና የኬፕ ቨርድ መሪዎች የሚገኙ ሲሆን በዚህ ስብሰባ ላይ የወያኔ መሪዎች ያለመገኘት ወያኔ ከአሜሪካን ጋር ያለው ግንኙነት እየቀዘቀዘና ከቻይና ጋር ያለው ፍቅር እየሞቀ በመሄዱ ሊሆን ይችላል የሚል ግምት ሰጪዎች ያሉ ሲሆን ወትሮ ግን አሜሪካ የአፍሪካን ጉዳይ በሚመለከት የጦት ልጇ የወያኔ መሪዎችን ተጋብዘን እንደነበር አይንሰርካም። አድማጮቻችን ለዛሬ ተዘጋጀነው ዜና በዚሁ አበቃ። ዜና እረፍት። አቶ ቴድሮስ ግርማ ያደረበትን ከባድ ህመም በህክምና ሲረዳ ቆይቶ መጋቢት 10 ቀን 2005 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። አቶ ቴድሮስ ግርማ ከአባቱ አቶ ግርማ ገብሩና ከእናቱ ኮይዞሮ ላቀች የካቲት 1 ቀን 1951 ዓ.ም ተመረተ በአዲስ አበባ ከተማ ተወልዶ ያደገና የአንደኛና ሁለተኛ ደረጃ ትምህርቱን በሊሴ ገብረ ማርያም ትምህርት ቤት በማጠናቀቅ ወደ አሜሪካን ሀገር በመምጣት ራሱንና ቤተሰቡን እየረዳ ይኖር የነበረ ሲሆን በዚህ ኑሮም ኮይዞሮ ኤልሳ ወንድ ልጁን አቤልን አፍርቷል። አቴድሮስ ሰውን አፍቃሪ ጓደኛ ወዳጅን አክባሪ የነበረ ሲሆን በህይወት ዘመኑ ሰዎችን ደስተኛ ለማድረግ ልዩ ጥረትና ድካምን አለ ድካም ይንቀሳቀስ የነበረ ወንድም የነበረ ነው። የወንድማችን የቴድሮስ ግርማ የሃዘን ቦታ አርሊንግተን ቨርጂኒያ 901 ሃይላንድ ስትሪት በሚገኘው የኢትዮጵያ ኮሚኒቲ ሴንተር ሲሆን የቀብሩ ስነ ስርዓትም መጋቢት 16 ቀን 2005 ዓ.ም ምረት የፊታችን ሰኞ በቅዱስ ሚካኤል ቤተክርስቲያን በ12:30 ፒኤም ላይ ጸሎተ ፍትሐት ከተካሄደ በኋላ በ2219 ሊንከን ሮድ ኖርዝ ኢስት በሚገኘው ግሊንውድ ሴሜተሪ የሚፈጸም መሆኑን ያስታውቃል። በዚህ አጋጣሚ የፍኖተ ህብረት የሃፓ ድምጽ ለአቶ ቴድሮስ ቤተሰብ ወዳጅና ጓደኛ ሁሉ መጽናናትን ይመኛል። ነፍስ ይማር። የምግብ አደባባይ አባይ ይያል ለዘመናት እየጨወት ሳንዘራ ሳናመርት የወንዙ ውሃ በልጃችን ሲኮል እያየን በቸራውለን ማለት የገበሬው ጸሎት ነው። ስደት ለወሬ አያመችምና እስከዛው ድረስ ህሊናው እንዲተነፍስ እናደርጋለን። ወስማን ብለን የአብይ ጾም ስለጀመርን የአባይ ገበያና ምግብ ቤት ከአስራ ሁለት በላይ የጾም የምግብ አይነቶች በአንድ መሶብ ላይ ቀርበው ባዩት ጊዜ እውነትም አባይ የምግብ አደባባይ ይሉታል። በየቀኑ አዲስ ድስት ጥደን ስለምንሰራው ስለጥፍጥናው አይጨነቁ። እማኝም ማነጠራም የምላሶ ቃና እውነቱን ይነግሮታልና ካስፈለጎ ጣፋጩን የቴላፒያ ፊሌ አሳ ከቅጠላ ቅጠሉ ጋር ሲመገቡ የምን ስጋ እቴ እንደሚሉ አንጠራጠርም። ይቅመሱት ለአንድ ጊዜ ብቻ ከዛ ይመላለሷታል። የአባይን ምግብ የበላ የዘላለም ጤንነት ያገኛልና። አባይ የምግብ አደባባይ። ለበለጠ መረጃ በ703-998-5322 ይደውሉልን።
باچر گیزه وست نان ناتو دا جنتن یا ترفو یا افسینی های ایتو پیا رسطورانت بنس نان نا ببا لمو یا تزگاجو تافا چیز اومن نا یا تزک مبوچن بطرات مقرم مقترون یا گلتن اگان بلا سپورت بارم من نیو می سپورتن کس کاسین ما سایتون کس نیوز که عرب که عرات پی ام اس کس منت پی ام یا پیا ورندالو یا گلتن یا مکینا ما گومیا که رسطورانتو جربا اندل بمونون منگل زالنم አፍሲኒያ የኢትዮጵያ ሬስቶራንት የቢሮ ክፍሎችን ለኪራይ የሚሆኑ የመሰብሰባ አዳራሾችም እንዳሉት ይገልጻል። ዘወትር አርብ ቅዳሜና እሁድም የሚዝናኑበት የሚደሰቡበትና የሚጨፍሩበት የሙዚቃ ዝግጅትም እንዳለን ስንገልጽ በታላቅ ደስታና ኩራት ነው። ጣፋጭ ምግብ በልቶ ለመዝናናት የአፍሲኒያ ሬስቶራንት አድራሻችን 8221 ጆርጂያ አበኑ ስልክ ቁጥራችንም 301562599 أسرع عندنا يابسينيا ريستورانت Let's
أدمات وتشاتين بمسكتل سامن تاويون يزين أزعاباتنا سمالن بكدمياجن رسوتشو ويعني زتن يماكلاي كوميتي عوالاتشن أسنا بتا أوريدم سوستان غفابا لسلطاناتون كسراسفلس عمينة تابروال لغرازياني يزنو يوياني بدن كارباوالاي زيغوتشن بغفاسروات درا تبيان مسلموش بعد ما نبشاش مني تقوم واستغابتون بر ينورسي تماروشم تافسو تاسرو يا وياني كفتنيا بالسلطانات كبرها جمرو يزوتي متوتن تلو مالف سلت باهونو ساعتم تكباراوي لمادرق ببودن تكفافلو ارس برس يتفال لموناتشون يوات ماكلاي كوميتي عبالاق قالت وياني اسران دنيا تقلالا قوباي مكالي كتمالي لمادرق كتشاينا اسك امريكا كانجليز اسك دوباي كدوبا افريكا اسك سودان درس يالو كفتنيا مرارو تشكا يالو بتسرسبو يتغنيو بيونم وياني مكاكل يتفترو كففل بقلس يتايي بتنا عن دنيا وغن ايلو يوتابت مدرك اندنبر بسفراو كنبرو وغنو تشي يدرسن زينا قلصوال قبائو لدرق كنبربت كزي بوراتي عالي الرازم وياني بودن بوستو يتفترون شكوچانا يرسبر سكففل اللبات لمستت بميل الرازم ويقويه سيهون سمونون بمقالي بعد الرقو بزي قبائلا يتبارو يقدمو عمراروچو يملسو بلو يفوكرو ينبرو كفنيا تبلتو يتايبت مدرك اندنبرم زيناو يابرار رال هود مقابي السمنت كانو لتشيام مستامة امرت هوات بمقالي اسران دنياون اهيدن ويبعدين اسران ياون ኦዴድ ባዳማ ሰባተኛውን የደቡብ ደግሞ ስምንተኛውን በዋሳ ጉባኤዎቹን መጀመራቸው ታውቋል ወያኔ በለቱ የመለሰን ዘላለማዊነት ለማንገስና ፍጹም መላካስ መስሎ ለማቅረብ የተደረገው ዝግጅት የሰማታት አዳራሽ ብሎ በሚጠሩ ስፍራ የተጋደ ሲሆን ለተገኙት የወያኔ አመራሮች ሰፊ ፕሮፓጋንዳ ከተነዛላቸው በኋላ የተፈራው ጭቅጭቅና ንትርክ አቅጣጫ እንዲቀየር ተደርጓል የና አባይ ወልዱ ቡድን ደጋፊ የሆነው ቴድሮስ ሃጎስ የተሰኘው ግለሰብ የመድረክ መሪነቱን በመያዝ ሌሎችን ሊቆጣጥር እንደቻለም ከስፍራው የደረሰን ዜና ያብራራል በወያኔ መካከል አማራሩ መሃል ክፍል መኖርን ያመነው የድርጅቱ ማዕከላዊ ኮሚቴ አባል የሆነው ብራኔ ከኪዳነ ማርያም በወያኔ ውስጥ የተፈጠረው ክፍል አዲስ እንዳልሆነና ከጫካ ጀምሮ አብሮ የመጣመውን ጥቅሶ አሁንም ችግሩ መኖርን በቅርቡ የሚቀርፍ መሆኑን መግለጹ እስከዛሬ ሲናፈስ የነበረውን ወሬ እውነት መሆኑን አረጋግጧል የክፍፍሉ መንስኤ ምን እንደሆነ ለጊዜው ከመግለጽ የተቆጠበው የሆይ ማከለያ ኮሚቴ አባሉ ብራኔ ከዳነ ማርያም በአመራሩ መካከል ችግር መኖሩን ክፍፍል እንዳለ ጠቅሶ ይሄ እንዳዲስ የሚነሳ አጀንዳ ሳይሆን ከዚህ በፊትም በራሃ ላይ እና አረጋዊ በረና ንግዳይ ዘራሲዮን በነበሩበት ጊዜ ተመሳሳይ ችግር ተፈጥሮ የነ አቦይ ስባት ነጋቡድን አሸናፊ ሆኖ ይወጣበት እንደነበረ በ1993 ዓመተ ምህረትም በመለስና በስዬ ቡድን መካከል ተመሳሳይ ችግር ተፈጥሮ መለዜና ያሸናፊ ሆኖ ወጣበትን ማስተዋወሱ በቂ ነው ካለ በኋላ በአሁን ሰዓት የተፈጠረው ክፍፍል ግን በውይይትና በመነጋገር ሊፈታ የሚችል መሆኑን ገልጿል በሚስጥር ታፍኖ ለብዙ ጊዜ ተይዞ የነበረው የወያኔ ክፍፍል በ11ኛው ጉባኤያቸው ላይ በግልጽ ወጥቶ የመነጋገር ያርሶ ነው ከሰነበተ በኋላ የናባይ ወልዱ ቡድን የበላይነቱን አስመስክሯል ተብሏል ወያኔ መለስ ቀብሮት ነው የሄደው ስለዚህ የተወገዱ የወያኔ ባለስልጣናት ወደ ድርጅቱ እንዲመለሱና ትንሳኤውን እንዲያሳዩን በሚል ሰፊ ክስከሳ ሲያደርገ የነበረው ስባት ነጋ እየተሸነፈ ከመምጣቱን በተጨማሪ በጉባኤ ላይ ሳይገኝ መቅረቱም ታውቋል ለስባት ነጋ የታችኛውን አመራር በተለያዩ ስልቶች መያዛቸውን ያረጋግጠው ያባይ ወልዱ ቡድን በበኩሉ የጦር ክፍል አዛዦች እየተዘዋወረ በማግባባትና በመለስ አጥንት ያለ እየተማጸነ ወደ ራሱ ቡድን እየቀላቀላቸው ከመሆኑ በላይ እነስባትን የዋታ ፍራሽ አድርጎ በማቅረቡ ሰፊ ድጋፍ ከጦር አዛዦች ሊያገኝ ይችላል የሰሜን እዝ ዋና አዛዥ የሆነው የወያኔው ጀነራል ሳራ መኮንን ከአባይ ወልዱ ጋር በመሆን በብዙ በእዙ ስር ያሉት የጦር አዛዥ የወያኔ ሰዎች በሙሉ እያሳመነ ለቡድኑ እንዲወግኑ ከማድረጉን ባሻገር የነስባት ነጋ ቡድን ህዋትን አዳክሞ ለሌላ አሳልፎ ሊሰጥ በመሆኑ ለሁላችንም የህልውና ጥያቄ ነው በማለት ሰፊ ክስከሳ ሲያደርግ እንደነበረም ተሰምቷል በዚሁ መቀሌ ከተማ በተደረገው 11ኛ ጉባኤ ላይ ከውጭ ሀገር የመጡ የድርጅቱ ነባርሶች የተገኙ መሆናቸውን ታውቋል። በቻይና ሀገር የወያኔ አምባሳደር እየሰራ የሚገኘው የቀድሞ የውጭ ጉዳይ ሚኒስትራቸው ስዩም መስፍንም የሽምግልና ስራውን አጠናክሮ ቢገፋበትም በማዕከላዊና በስራ አስፈጻሚ ኮሚቴ ምርጫ ላይ ከፍተኛ ሙግትና ትግል ገጥሞት እንደነበር የደረሰን ጥቆማ ገልጿል። መተካካት የሚለውን መለሰ ዜናው የጀመረው ነባር ተቀናቃኝ ባለስልጣናትን የማባረሪያ ስልት በመጠቀም
የናባ ወልዱ ቡድን ሰሞኑን በተደረገው ጉባኤ ላይ ከነስባት ጋር የወገነውና ከመለስ ጋር ሁድና ጀርባ የነበረውን አርከበቁባይንና ማል ሰፋሪ ሆኖ ሳይወስን ግራ ተጋብቶ ቆየውን ምክትል የውጭ ጉዳይ ሚኒስትራቸውን ብራነ ገብረ ክርስቶስን እንዲሁም ሽምግልና ይዞ ላይታች ሲል የነበረውን ስዩም መስፍንን ጠንካራ ተሟጋች ነው የተባለው ዘራይ አስኮዶምን ከማዕከላዊ ኮሚቴና ከሳ አስፈጻሚነት ሙሉ ለሙሉ አሽቀንጥሯቸዋል። ወያኔ ከማዕከላዊ ኮሚቴ አባልነት ያባረራቸውን ሰዎች የምስክር ወረቀት የሰጣቸው ሲሆን አርከበቁባይ ብራነ ገብረ ክርስቶስ ዘራይ አስኮዶም አኩርፎ በፕሮግራሙ ባለመገኘታቸው በስራ ምክንያት አልተገኙም በማለት ለተሰብሳቢዎቹ ተገለጸ ሲሆን ስዩም መስፍንን ጨምሮ መንግስታብ ገብረ ኪዳን መሰረት ገብረ ማርያም ደስታ በዛብህ ደህሽ የለማና ንጉሴ ገብረ የተባሉት የመሰናበቻ ዝግጅት ተደርጎላቸዋል። የነስባት ነጋ ቡድን ስር ሰድዶ በጉባኤ ላይ ብልጫ ለማምጣት ብርቱ ትግል አድርጎ የነበረ ቢሆንም በስዩም መስፍን ጣልቃ ገብነትና ሸምጋይነት ነገሩ እንዲረግብ ተደርጎ የነበረ ቢሆንም ድንገት ሳይታሰብ መተካካት በሚለው ጠልፎ መጣያ ስልት የናባይ ወልዱ ቡድን የበላይነትን አግኝቶ 9 ሰዎችን ከማዕከላዊ ኮሚቴ አባልነት አንስቶ በሌሎች መተካቱን በይፋ መግለጹ ታውቋል። ስዩም መስፍን አርከበቁባይ ብራነ ገብረ ክርስቶስ ከስራ ጫና መብዛት ከጤና መታወክ ከድጋም ጋር ሌሎችን ከረፍት ጋር በማያያዝ እንዲሰናበቱ የቀረበው ጥያቄ በጉባኤተኞቹ የጸደቀላቸው ሲሆን እና አዜብ መስፍንና አባይ ወልዱ በተሰናበቱት ምትክ የራሳቸውን ሰዎች ለማስቀመጥ መቻላቸውን ለማወቅ ተችሏል። ወትሮም ከጨዋታው ውጪ ሆኖ የነበረው ህመምተኛው ስዩም መስፍን ለራሱ ሳይሆን ለድርጅቱ ሁሉና ሲል ሁለቱም ቡድኖች ለማስማማት ብዙ ጥረት ሲያደርግ ቢቆይም ሳይሳካለት የቀረ ከመሆኑን በተጨማሪ ድንገት ራሱም ተሰናባች ሆኖ በመቅረቡና አርከበቁባይም ከማከለና ከስራ አስፈጻሚነት ቦታው መነሳቱን ተከትሎ የነስባት ቡድን እጅግ መደናገጡን እነዚህ ወገኖች ተናግረዋል። የውያኔ ጀሌዎች የሆኑት ሶስቱ ድርጅቶች በበኩላቸው በባህር ዳር፣ በዋሳ፣ በናዝሬት ከተሞች ጉባኤያቸውን ሲያደርጉ የሰነበቱ ሲሆን ባደረጓቸው ስብሰባዎች ላይ የማዕከላዊ ኮሚቴና የስራ አስፈጻሚ አባሎቻቸውን መርጠው አቅርበዋል። በህዝብ ቁጥር ድልድል ይደረግ ተብሎ በተወሰነው መሰረት ኦህዴድ 81 የማዕከላዊ ኮሚቴ አባሎችና 9 ስራ አስፈጻሚዎችን የመረጠ ሲሆን እንደ ወያኔ ሁሉ መተካካት በሚለው ስልት በመጠቀም ኩማ ደመቅሳን፣ ግርማ ብሩን፣ አባዱላ ገመዳን ከስራ አስፈጻሚነት ያባረራቸው ሲሆን በምትካቸው ከማዕከላዊ ኮሚቴ አዳዲስ የተባሉ ካድሮች ተመርተው ወደ ስራ አስፈጻሚነት ገብተዋል። ብአዴንም በበኩሉ 65 የማዕከላዊ ኮሚቴ 9 ስራ አስፈጻሚ መረጥኩ ብሎ ያስታወቀ ቢሆን እጅግ አስገራሚው ነገር በ2003 ዓ.ም በአዳማ በተደረገው ጉባኤ ላይ መተካካት ተብሎ በጥሮታ የተሰናበተው አዲሱ ለገሰ ተመልሶ የብአዴን ስራ አስፈጻሚ ሆኖ መጥቷል። ደቡብም 55 ማዕከላዊ ኮሚቴ 9 ስራ አስፈጻሚ አባሎችን መርጦ ያቀረበ ሲሆን ነባር የስራ አስፈጻሚ ከነበሩት መካከል ሁለቱን ማለት ታገለ ጫፎንና ደበበ አበራን አባሮ በምትካቸው ደሴ ዳልኬናና ተስፋዬ ባልጅግ የተባሉትን ተክቷል። ወያኔም 9 የማዕከላዊ ኮሚቴ አባሎችን አባሮ በምትካቸው ሌሎችን መርጦ 45 የማዕከላዊ ኮሚቴ 9 ስራ አስፈጻሚ ለባህር ዳሩ ጉባኤ ማቅረቡን የደረሰን ጥቆማ ገልጾ በየድርጅቶቹ የተደረገው የመተካካት ስራ ቅዳሜ መጋቢት 14 2005 ዓ.ም በባህር ዳር ጉባኤ እንደሚቀጥል ተነግሯል። በምስረታ ከወዴድ አናሳ የሆነው እና ለማርያም ደሳለኝ የደቡቡ 8ኛ ዓመታዊ ጉባኤ በሚል በዋሳ ለሁለት ቀናት ብቻ ባደረገው የለብ ለብ ስብሰባ በጥልቀትና በሰከነ መንገድ አንዳችም ውይይት ሳያደርግ ቀድሞ የነበሩትን ሰዎች መልሶ በመምረጥ ያጠናቀቀ ሲሆን ወዴድ በበኩሉ በውስጣዊ ችግሩ በተነሱ ጥያቄዎች መፍትሄ ሳያገኙ እርስ በርስ ሲነታረኩ ሲጎሻሸሙ ሰነበቱም በወያኔያዊ ጥበብ ነገሮች ሁሉ ባሉበት እንዲሆኑ ተደርጎ ስብሰባውን አጠናቀዋል። በሙት መንፈስ ሲመሩ የነበሩትም የአራቱም የወያኔ አባል ድርጅቶች ቻይና ታትሞ በመጣ የመለስ ዜናዊ ምስል የመሰብሰብ አዳራሾቻቸው አብረቅርቀው በሕይወት ያለ እየመሰላቸው እየበረገጉ አሁንም መልሰው መላልሰው የመለሰን ራዕይ እናስፈጽማለን እያሉ እንደ ዳዊት ስሙን ሲደጋግሙት መክረማቸው ድርጅቱ አንድም በራሱ የሚተማመን ሰው እንደሌለ በግልጽ ያሳየበት ጉባኤ ነው ተብሏል። በተለይ ወያኔ መለስ በሕይወት በነበረበት ስብሰባ ሲመራ የሚቀመጥበት ወንበር ላይ ደፍሮ የሚቀመጥ ጠፍቶ በአካል እየመጣ የሚያያቸው እየመሰላቸው እናባይ ወልዱ አስሬ ወንበሩን እየጋላመጡና እያዩ ስብሰባውን መጨረሻቸው በጉባኤተኞቹ ጭምር ግራሞትን የጫረ ጉዳይ እንደነበር ከስፍራው የደረሰን ዜና አስረድቷል። አራቱም የወያኔ ድርጅቶች ጉባኤያቸውን ለማድረግ በመቶ ሚሊዮን የሚቆጠር ብር ከህዝብ ካዝና ወጪ አድርገው የመለስ ዜናዊ ምስል የያዘ ካኔቴራ፣ ኮፍያ፣ ከረባት፣ ሸሚዝ፣ ኮት ከማሰራታቸውን ባሻገር ለእያንዳንዱ አባል የውሎ አበል በሚል በሺዎች የሚቆጠር ብር የተሰጣቸው ከመሆኑ በላይ የሆቴልና የምግብ እንዲሁም የትራንስፖርቶችን በተመሳሳይ ከፍተኛ እንደነበረ ጉዳዩን ሲከታተሉ የነበሩ ዜጎች ይናገራሉ።
بليلا زنا باندكن كسلاساشي هز بلاي زغوتشاتشن اندسار كمرو ياقاتلو يفاش تتالياتور ازاج يغرازياني هاولت مسراتن بمسراتن لمقاوم بوتو بنبرو تواقي مراننا تقواني بارتي امراروچ سراتنا دبدبا زمچا تكايدوباتچوال بالفو ود مغابي 8 2005 عامتمت كتواتو 3 ساعات لاي يفاش تو ايتاليان تور ازاج ينبرو يرودولف غرازياني هاولت مسراتن بمقاوم 6 كيلو يكاتيت 12 تدبابي بوتو زيغوش لاي يوياني زرنيانا هاجر بتاني بدون يوسدور مجا ቁጥራቸው ብዙ ዝግጅቶችን ክፉኛ ጎድቷል ከ75 አመት በፊት በዚሁ በ6 ኪሎ የካቲት 12 አደባባይ ላይ የጣሊያኑ ፋሽስቶላ ዘግ ግራዚያኒ ከ30 ሺህ በላይ እናትና አባቶቻችን በጅምላ ሰብስቦ በቦምብ ፈጀ በጥይት እየተበሰ ያቃጠለውን በሀገሩ ጣሊያን ሀውልትና መናፈሻ መሰራቱን ተከትሎ ለመቃወም በወጡ ዜጎች ላይ ሀገር በቀሉ ፋሽስቱ የወያኔ ቡድን ከፍተኛ ግፍና በደል ፈጽሞባቸዋል የተቃውሞ ሰልፉን ለማድረግ ሰማያዊ ፓርቲ ለሞኮያን ወጣት ፎረም ራሳቸውን አግልለው በወጡ የተቋቋሙ የባለራይ ወጣቶች ማህበርና ለኢትዮጵያ ህዝብ ተቆርቋሪ የግል ተነሳሽ ኮሚቴ በእንጥብለት ያዘጋጁት ሲሆን የወያኔ ቡድን ህጋዊ መንገድ ተከትሎ የተንቀሳቀሱትን አካላት ህገወጥናቸው በሚል ሞባይላቸውን ከመንጠቅ አልፎ በጥፊና በዱላ እስከ መደብደብ መድረሱን በተፍራው የነበሩ ሰዎች ጠቁመው አንድ የወያኔ ሰው እንደሆነ የተነገረለት ተክላ የተባለ ደንነት ባለስልጣን ፍጹም ኢትዮጵያዊነት በጎደለው ቋንቋ እየተሳደበ ታዋቂና ድብ የጠገብ የሆኑ አዛውንቶችን በርግጫ እየመጣ ብራቅ እየተፋባቸው መኪናው ሲከታቸው መታያቱን ከስፍራው ድረስ ዜና ገልጿል። በደንነት ባለስልጣኑ ስድብና እርግጫ የተጀመረውን ግልት የፌደራል ፖሊስ በሶስት መኪና አምጥተው አፈሳ ያደረጉ ሲሆን በግዳጅ ታፍሶ የተወሰዱ ታዋቂ ሰዎችና ተቃዋሚ ሰልፉ ላይ የተገኙ ወጣቶች ሰሜኑ ተላቅራብዳ በሚገኙ አዲስ አበባ ፖሊስ እስር ቤት ታስገብተው ከአንድ ሰዓት ቆይታ በኋላ ደግሞ ገዳም ሰፈር ወደሚገኘው አራዳ ክፍለ ከተማ ፖሊስ መምሪያ ወሰዷቸው ቃላቸውን ተቀበላቸው መሆኑን ታውቋል። ወደ ቀጨኔ መድኃኒዓለም በሚወስዱ መንገድ ላይ ችሎት ተብሎ በሚጠራው ሰፈር ባለ እስር ቤት በአንድ ጠባብ ክፍል ውስጥ ከ30 በላይ እስረኞች እንዲታገሩ ተደርገው የሰው ልጅ ከንሳ ባልተሻለው ሁኔታ ታሽጎ የታየበት እንደነበረ እስረኞቹ ገልጸው በግዳጅ ታፍሶ ከተያዙት ከ6 ኪሎ የካቲት 12 አደባባይ ጀምሮ እስካደሩበት እስር ቤት ድረስ ከአራት ጊዜ በላይ ቃላቸውን እንዲሰጡ ከመደረጋቸው በተጨማሪ ሁሉም የእጅ ሞባይላቸውን ያንገት ሀብሎቻቸውን ተወስዶባቸዋል። ለግራዚያኒ ጥብቅና የቆመው የሀገር ውስጥ ፋሽስት ግራ የተጋባውና በፍራት ተውጦ ያለው ወያኔ ቡድን በማግስቱ ሰኞ መጋቢት 9 ቀን 2005 ዓ.ም ተመረተ አሰራዎቹ በቀበሌ መታወቂያ እንዲፈቱ ተደርጓል። በመጨረሻም ከአንድ አመት በፊት የተጀመረው የሙስሊም ማህበረሰብ ተቃውሞ ከጊዜ ወደ ጊዜ እየሰፋ መጥቶ ባለፈው ሳምንት በሻመነና ባዳማ በአይነቱ ልዩ የሆነ ተቃውሞ ሲያስተጋባ መዋላቸው ታውቋል። የአዲስ አበባ ህዝበ ሙስሊም አልቀበል ያላቸው የወያኔ ሹመኛ መጅልሶች ወደ ደቡብ አዋሳና ሻሸመኔ በማቅናት ድጋፍ ለማግኘት ሙከራ ያደረጉ ቢሆንም ከመደናይቱ በበለጠ ሁናቴ ከፍተኛ ተቃውሞ እንደቀረበባቸው ለማወቅ ተችሏል። በዶክተር ኪያር በተባለው አዲሱ የወያኔ ተላላኪ ሹመኛ የተመረው መجلس ህዝበ ሙስሊሙን በገንዘብና በጥቅማ ጥቅሞች ለማታለል በሻሸመኔ ከተማ ለሰባት ቀን ፕሮግራም ይዞ ነበር ቢሆንም ሙስሊሙ በወሰደው ቆራጥ አቋም ባንድ ቀን ብቻ ሊቋረጥ ቻለ ሲሆን አርብ ለትም ያለፈው ሳምንት በሻሸመኔ አራዳ መስጊድ በተደረገ ተቃውሞ የታሰሩት የሙስሊም መፍትሄ አፈላላጊ ኮሚቴ አባሎች በአስቸኳይ ፈቱ። ተመረጡ የተባሉት አዲሶቹ አመራሮች አውኩሉንም አባሽ የተባለው የውያኔ ፖለቲካ ነው ጥያቄያችን በሰላማዊ መንገድ ይመለስ ሲሉ ተቃውሞ ማሰማታቸው ታውቋል። ህዝበ ሙስሊሙ ተቃውሞ የተበሳጩት የውያኔ ሹመኛ አመራሮች ለፌደራል ፖሊስ ባስተላለፉት ትዕዛዝ መሰረት አራዳ መስጊድ ተሰባስቦ የነበረው ሙስሊም ህዝብ ላይ የዱላ ውርጅብኝ በማዝነብ ከፍተኛ ጉዳት ያደረሱ ሲሆን ሴቷ ማጠኗን ወንዱ ብልቱን እየከተከቱ ለከፋ አደጋ መደረጋቸው ታውቋል። ከማውክልን መጅስካን አንነጋገር በማለት ተቃውሞ ያሰሙት የሻሸመኔ ሙስሊሞች ባለፈው አርብ ለት መጋቢት 6 2005 ዓ.ም ምረት ባራዳ መስጊድ የሶላት ስነ ስርዓት ከጨረሱ በኋላ ባሉበት ነው እጃቸውን ወደ ላይ ያወጡ ወያኔን ሲያወግዙ በነበረበት ወቅት የፌደራል ፖሊስና የሙስሊም ቆሜ ደፉ አስመሳይ ደንነቶች ግንቡን ዘለው በመግባት ድብደባ መፈጸማቸውን የተቆሙ ዘገባ ከሻሸመኔ ከተማ እንዳወጡ ከ81 ማዞሪያ እስከ አቦሶ መንገድ ድረስ ተወጥሮ እንደዋለም ከተፈራ ደረሰን ጥቆማ ገልጿል። ድብደባና እንግልት ከደረሰባቸው ዜጎች በተጨማሪ ከ15 ያላነሱ ወጣቶች ቀስቃሽ ናቸው ተብለው ታፍነው ወዳልታወቀ ስፍራ መወሰዳቸው ታውቋል። በናዝሬት ከተማም በተመሳሳይ ሁኔታ ህዝበ ሙስሊሙ ከሰላት ስነ ስርዓት በኋላ ተቃውሞ በማሰማት ላይ እንዳለ የኦሮሚያ ፈጥኖ ደራሽና የፌደራል ፖሊስ በጥምረት ወደ አቡበክር መስጊድ በመግባት ከፍተኛ ድብደባ የፈጸሙ ሲሆን 12 የናዝሬት ዩኒቨርሲቲ ሙስሊም ተማሪዎችን አፍነው ወዳልታወቀ ስፍራ መወሰዳቸው ከስፍራው የደረሰን ዜና ገልጿል። በዚህ ሳምንትና በሚቀጥለው ሳምንት ህዝበ ሙስሊሙ በአገር አቀፍ ደረጃ
يدوانا يصدق عمالتهم يسألو السنسرات بس فيو ما يهيازون يبيبين ويم يتبيا مسلم وشتمز أستوقوال إنيام لزاري عدل زينا زقبا بس شتتناككا አድማጮቻችን በማስከተል ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን። ከመሐይም ጎረምሳ የተማረ ሽማግሌ ይሻላል ሲሉ ይተርታሉ አዛውንትና ባልቴቶቻችን። ለአንድ ህዝብ ታሪክ ቅርሱ ነው። ለማነብነብ ሳይሆን ማንነቱን ለማወቅ ለመማር ነገን ሊወስን ሲነሳ በተመክሮ ለመታጠቅ በታሪክ እንዳየነው ከሆነ ታሪክን የሚበርዙ ወይም በዘንድሮው አነጋገር የታሪክ ላጲሶች አያሌ ናቸው። አምባገነኖች ደግሞ የራሳቸውን ተክለሰውነት ማራገብ ይፈልጋሉና ሌሎችን ማራከስ ተልእኳቸው ነው። ባለፉት አጼ ዘመን ለምሳሌ ልጅ ኢያሱ ብቻ ሳይሆኑ አጼ ቴዎድሮስም ሲወቀጡ ሲጠቁ ነበር። ባረመኔው ደርግ ጊዜም ከሊቀመንበሩ በላይ አዋቂና ታሪክ ሰሪ ለአፈር ተብሎ እንደከረመ ሁላችንም የምናውቀው ነው። ነገር የሚከረው ጎንጓኙን ሲያገኝ ነው ተብሏል። ነገር ቆርቋሪዎች ዛሬ ከም አሸናቸው
فلتوال ليتبتا يتاقلوتننا يميتاقلوتن يمياتلالو ليارراكسو يميترونا ياسد تاريك نين باي لففان يمياسمو تاليان لمسالي بتاليم يموسولولين وررا يدقفو فاتيكان የካቶሊክ ቤተክህነት ማለት ነው ሙሶሎኒ እምነት አልባ አበሾችን ሊያሰለጥንና ሊያጠምቅ ሄደ እንጂ ወንጀል አልፈጸመም በሚል እስከዛሬ ለጥፋቱ ህዝብን ይቅርታ አልጠይቅ ብሎ አለ። ፋሽስቱ ደርግ ከ200,000 በላይ ዜጎችን በሽብር ጨፍጭፎ ያለ የሽብሩ ዋና ተጠያቂዎችን መንጌ መላኩዬ علمي لقسي وزت يميلو تكتو اتشاي دلو تاريك مكالبا سودقمو يتنانت شبرتنيو اتشنا ونجلنيو اتش زاري تاغاي تبلو بمدرك مرمس مسا اتشونو حق النقر كالن زاري شبرتنيو اتشنا برو نفس قداي ويجاني اتش ጓደኞ ቻቸውን ክደውና አስጨርሰው ራሳቸውን ያዳኑ ከኛ በላይ ታጋይ ላፈር ወዘተ ብለው ሲጮሁና ሌሎችን ሲያወግዙ እየሰማን ነው። ሌሎች ደግሞ የዘመኑ ወጣቶች ተብለው ግና እንደምናምን ቴክደቱ በወያኔ ተገዝተው ነጋጠባ ወያኔ በፈቀደላቸው የሬዲዮና የጽሑፍ መድረክ ሲዋርቁ እየሰማን ነው። ለማስመሰል ወያኔም አስሮ ይለቃቸውና የሚፈልጉ ተቃዋሚ የሚል ታፔላ ይለጥፍላቸውና ያሰማራቸዋል። ሀ ብለው ጽሑፍ ሲጀምሩም በማያውቁት ታሪክ እየተንቦጫረቁ ይሀፓና ያ ጀግና ትውልድ ላይ የጭቃ ቆሻሻ ጅራፋቸውን ያጮሃሉ። ሀገር ወዳድ ድርጅቶችን ሁሉ ያጠቃሉ። ወጣትነት በራሱ ጸጋ አይደለም። ለዚህም ነው ታላቆቻችን ከመሃይም ወጣት የተማረ ሽማግሌ ይሻላል ያሉት። ትንሽ ሰው ትንሽ ነው ተብሏል። ዛሬ በኢትዮጵያም ሆነ በባዕድ አገር መታገል ሲገባቸው ወያኔን በሚታገሉት ላይ ጦር እየሰበቁ ያሉት አዛውንት አይደሉም። ጋዜጠኝነት ለማንም ክፍት ነው የተባለ ይመስል ከአንድ መጽሔት ወደ ሌላው እድሜ ለስብሃት ወይም በረከት እየተሸጋገሩ የታገሉና እየታገሉ ያሉ ድርጅቶችን አፍ መፍቻ ያደረጉ አሉ። ወጣቶች የዛሬ ልጆች የነገ አበቦች እንዲሉ አዛውንት ተስፋዬ ከታሪክ መማር ሲገባቸው ደርግና ወያኔ በፈተሉት ታሪክ ጋቢ ሊሰሩና ክረምትን ሊወጡ እየጣሩ ናቸው። ያን ትውልድ ሲያጠቁ የዛሬውን ሊታገል የሚችለውን ወጣት አቅጣጫ እያሳጡ ናቸውና ወደዱም ጠሉም ሚናቸው ለወያኔ የሚጠቅም ነው። በወያኔ የተቀጠሩትን በስመ ጋዜጠኛና የፖለቲካ ተቺ ጸረ ሕዝብ ሚና እየተጫወቱ ያሉትን እናውቃቸዋለን። አውቀው ሰሩትም ተሳሳቱም ወያኔን ያወገዙ እየመሰሉ ለወያኔ ዓላማ ጥብቅና የቆሙትንስ መቻጣናቸው። እንባችን ሳይደርቅ የጓድ መንግስቱ መጽሐፍ ብለው ፋሽስታዊ እብሪትን ተጋቱ ያሉትን ሁሉስ ታዘምን አይደል? ስንቶቹ ናቸው ሳይውል ሳያድር ማንነታቸውን አጋልተው ህዝብ አንቅሮ የተፋቸው? ለዚህም ነው ትዕግስትን ተላብሶ መወጣጠርንም ትቶ ከታሪክም ከአዛውንትም መማርና ራስን ለማሻሻል መነሳት መጣር የሚገባው።
يا لهزبنا لاغري تاقلون تولد من قششنا تاريكن ما بلاشت تاكي غازت انينتنا اللبسم وردتن ياكنا النبالنجي زاري بادي سببا مونة بباد اغري اللوتن قلي تاموش هلو ياتينوال لنقرو من بيلففو دكامنا وترفو يتبالو كهكم هكناو نقات أبا يسم مطفاتنا يتاريك سرزا زمچاو مچرشاو كنتوناو وياني نامسلوچو إتيوبيا تاريكوا يمتو عمتنو باية بهير سبوام تسنت عطاق عالج سلالونا يراسا چون كشتم اون لما درك سلطارو خون الله چو ويم تامنو مالتا يدلم يتبابو چاچاتا يفلقو تنجورو على غينيام بيون الله چونو رما إتيوبيا دراشوا بتفان ببر بزيا جغناتو لدنا بنيها بالايم كتوات اسكماتا يميزم توتم مچرشا چو وردتنا كابيسات اسفانو هزب درجتون ياوكال مان لاغر لوغن اندم بيتاقل مياوكال يوال دباك هاناتنا من نانيوش بميكا ساسوبت وانجل هلو يميتا يكون دالهنو اي ستم مسلمي تيوبيا ويان لما بتاچو يتاقلو اللونجي كبادا الشبار ويتمساترو اگر اللي افرسو كدوم على من نساتاچون ابزان يوزيقا ياوكال زيمنو يوياني هاسد چاچاتانا يا چافاريو چوم چوهت ودكونو يالو بتقل لتساعد تفنو دقمو ملس باي موت نورو يهزمن تياكي لا كبر لي ملس وسنو نبر يميلو شفت بتقل ما بري مستر سنر تبيي تاجبو سيكرب خاي وياني مونيهن فلقه بلا يمن لونو هزبن مناكنا كاروغيت آك آب بلت مترتر لواشوهم يميتك ما يدلم اوكاتنا بالهنت كهزبقار نات كنا من بيادمت بمرنو نقرو هلوم زيقا دم فسويت طابة هزباوي تاريكن من كباكب اللبت بتلييم كهزب قرانن ايالو ياقرن هزبن يجقنن التاريك ياوم لان ديك انم بارود سايشتا تشونا جب دم بيت ايه سايسارو يم ينقوششوتن بزم متامالف يم بيقب بايدلم قال كدانا تشون طبقونا وغن الناغرن اكبرو يتسووتن هنا تسدو يتسقايوتن يموتوتن للناكبر للنذكر سيقبا ياغريسو يمندراو دل داينا يبقر كترانيا ويم ابريتانيا ميلا تشون جن تاق ماتياز ماننة تاچون ما قالتنا كمدرك ماسو قد قدي تاچنو يفلتيكا ما يمنت واشونة النادر باينة بتملكة زمتا ويمتشاچا ليمبال لينور اي قبام كلهم زيقا النادر جد بهراوي تقمن كاس قدمة بمسارتاوي مرهلاي مدرادر امبيكالي يه بوليتيكا تلوچنا تمچوچ يميربو بتمريت آگنيوم اتالاي لگي زيو ياملتال بوالاگن يسمتال يلالو ايتيوبياويان حق We'll be right back.
دنكنشينيو مدركو سيتنا تلتو اتنا بكاي عالتن تاك قافي نكرانا غرفل سايكو سيتنا تبراهنم فنتاكي شرطاكو سيتنا تشلمان فلقاكي اتو اتو چلون دالان ساو شمرن غبنا غنوان شفان يغنت تمثالي رحب تمات غداي الناتكو سيتنا تهبرت سب مداي شرقاكو سيتنا تمثالي تماما عقدا شاعت افقامي برقدك چلما يكوا قبط الالت يتسفام الكرسو ساراتن يون عالمين يزلج ياكالاچن واماما چن سيتنا چن كاكالو آسد الندك كبرو بوتا هچنك كالنا سلام فكر ستا جتن يوران سمتا ايموت موت عمتا العالمي اترك كبش روغي عدر رسد كلون عن تاس بالج ينمي عن تمي الصامم ماما شنسيتنا للولوش روسي دنكنا شنو نسو زر مدقنا يمجم مريع بسبب مرمر تذقب عالج يتقرين الشمنش ماما شنسيتنا عواجي توادي بارنتن قدعي باندانا صفاري والتابع الدبابي تقافو منورن كرمي السماري شولاچن منش ماماچن سيترشن لعالم تقرز بطاريخ الناقرات لكن يجوى شوز تقرسات عاو يولاچن الناس يشكاچن سيترات مدركو سيترات سواتن عبقائي عالتن تاك عافي نترانا غرفل فائي سايكو سيترات برانم فانتاكي شرقاكو سيترات شلمان فالكاكي اتواتو چلون دالوان ساو چمدرن غبنا غلوان شفانيج اهو ماما چن سيتنا تيان تميسو ميسو ميولا چن اللان دنكنش ينيو ቻችን ዝግጅታችን በዚህ ተጠናቀቀ ሳምንት በተመሳሳይ ሰዓት በልዩ ዝግጅት እስከምንገናኝ ቸር እንሰንብት።